ከሰሞኑ በአፍሪካ ህብረት አደራዳሪነት በሚካሄደው የሰላም ውይይት ላይ ከህወሀት ተደራዳሪዎች መካከል ጄኔራል ጻድቃን ገብረተንሳይ እና አቶ ጌታቸው ረዳ እንደሚገኙበት የታወቀ ሲሆን በኢትዮጵያ መንግስት በኩል በይፋ ባይገለጽም አምባሳደር ሬድዋን ሁሴን ዶክተር ጌዲዮን ጢሞቴዎስ ና ዶክተር ጌታቸው ጀንበር ወደ ደቡብ አፍሪካ ማክናታቸውን የውስጥ ምንጮቻችን ጠቁመውናል የህወሀት ተወካይ ተደራዳሪ የሆኑት አቶ ጌታቸው ረዳ ጀነራል ጻድቃን ገብረ ትንሳይ ተወልደ ገብረ ትንሳይ አምባሳደር ወንድሙ አሳምነው ዶክተር ፍሳ ሀፍተ ሲሆን ካሳ ገብረ ዮሐንስ አሰፋ አብርሃም ደቡብ አፍሪካ መድረሳቸው ተረጋግጧል ለመሆኑ በትግራይ ክልል ሰማይ ላይ ምንም አይነት በረራ በተከለከለበት ዓለም አቀፍ በረራ ከመቀሌ ባልተጀመረበት እና መንግስት የትኛውም የእርዳታ ድርጅት የአየር ክልሉን እንዳይጠቀሙ በከለበት ሁኔታ ውስጥ ነጌታቸው ረዳ በየት አድርገው ደቡብ አፍሪካ ደረሱ የውስጥ አዋቂ ምንጭ ያላቸው ጥቂት ሚዲያዎች ካልሆኑ በቀርማንም እውነቱን በማይደርስበት ከባድ ሚስትር አዲስ አበባ ድረስ በመከላከያ ሄሊኮፕተር ቀጥሎም በኢትዮጵያ አየር መንገድ ተሳፍረው ደቡብ አፍሪካ ስለገቡበት አጓጊ ሚስጥር ይዘንላችሁ ቀርበናል ውስጥ አዋቂዎች ባደረሱን ጥብ ሚስጥር መሰረት ከትግራይ የተነሱት የውሃ ተደራዳሪዎች በየት በኩል አድርገው ደቡ አፍሪካ ይግቡ የሚለው ለሳምንታት የተመከረበት እና እጅግ ድንቅ የተሞላበት ነበር የዚህ ዋነኛው ምክንያት የኢትዮጵያ መንግስት የትግራይን የአየር ክልል ከምንም አይነት በረራ ያገደ በመሆኑ ተደራዳሪዎቹ ወደ አዲስ አበባ ካልመቱ በቀር ወደ ደቡብ አፍሪካ መሄድ የማይችሉ በመሆኑ ነው የህውሀት ተደራዳሪዎች በመጀመሪያ ለደህንነታቸው ሲባል ጅቡቲ የሚገኘው የአሜሪካ አየር ኃይል ሄሊኮፕተር መጥቶ ካልወሰዳቸው በቀር በድድሩ ላይ አንሳተፍም ብለው ነበር ሆኖም መንግሥት የአየር ክልሌን አላስደፍርም ካልሆነ ድርጅሩን ትቸዋለው በማለቱ ድጋሚ አሜሪካና የተባበሩት መንግስታት ጣቃ ገብተው የህውሀት ተደራዳሪዎች ሱዳን ከሚገኙ የተባበሩት መንግስታት ሄሊኮፕተሮች አንዱ መጥቶ ወደ ሱዳን እንዲወስዳቸው እና ከሱዳን በመንገደኞች አውሮፕላን እንዲጓዙ የሚል ሐሳብ አቀረቡ ሆኖም የኢትዮጵያ መንግስት የተባበሩት መንግስታት ድርጅትንም አላምነውም የውሃት ተደራዳሪዎች ምንም እንኳን ከመንግስት ጋር ጥለኛ ቢሆኑም ዞሮ ውዞ ዜጎቼ ናቸው የእነሱ ደህንነት ለድርድሩ መሳካት ወሳኝ መሆኑን ረዳለው በመሆኑ በአዲስ አበባ በኩል በሰላም ማለፍ እንዲችሉ አደርጋለው አለ ይህ ጉዳይ በህወሀት ተደራዳሪዎች በኩል ፍሱም ተቀባይነትን ያጣ ሲሆን የአሜሪካ መንግስትም ከህወሀት ኮንቆሞ ተሞግቷል በዚህ ወቅት መንግስት የበለጠ ትርጣሬ ገባው ምናልባትም የአሜሪካ መንግስት ተደራዳሪዎችን በራሱ መንገድ ለማስወጣት የፈለገው በአየር ላይ እያሉ የሆነ እክል በመፍጠር የህወሀት ተደራዳሪዎችን በመግደል የኢትዮጵያ መንግስት እንደገደላቸው በማስነገር ቀጥታ ቶሯን ወደ ኢትዮጵያ ለማስገባት መሆኑም በመጠርጠሩ ሀሳቡን አምሮ ተቃውመው መንግስት ጉዳዩን ማደራዳሪ ወደሆነው የአፍሪካ ህብረት በመውሰድ ሰዎቹ ዜጎቻችን ናቸው የእውነት ድርድሩ እንዲካሄድ የምትፈልጉ ከሆነ ይህን ጉዳይ አንድ በሉን በማለት አቤቱታውን አቀረበ በመሆኑም የአፍሪካ ህብረት በጉዳዩ ላይ ጣቃ በመግባት የውሀት ተደራዳሪዎችን ከሀገር የማስወጣት ሀላፊነቱን መንግስት እንደሚወስድ ለዚህም በመንግስት ላይ እምነት እንዳላቸው ለአሜሪካ ለተባበሩት መንግስታትና ለራሷ ለህውሀት አመራሩ አስረግጠው ነገሯቸው ይህ ካልሆነ ግን መንግስት አልደራደርም ማለቱም በዚህ ምክንያት ድርድሩ ቢስተጓጎል እውነታውን በሚዲያ መጥተው እንደሚያሳውቁ በመናገራቸው ህውሃቶች በጉዳይ ተስማሙ ቀጥሎ የገጠመው ችግር የህወሀት አመራሮችን የሚያመጣው የመከላከያ ሄሊኮፕተር ከየት ያንሳቸው የሚለው ነበር የህወሀት አመራሮች መቀሌን ከለቀቁ ወራት ተቆጥረዋል በመሆኑም ካሉበት ቦታ ያንሷቸው ቢባል በግልጽ ያሉበት ቦታ ከመታወቁም በላይ በስፍራው ለሚቀሩ አመራሮች ደህንነትም አደገኛ ነው ብለው ህወሀቶች ተከራከሩ ወደ መቀሌ በመኪና እንዲመጡ እና ከመቀሌ መከላከያ ሄሊኮፕተር እንዲያነሳቸው ሀሳብ ሲቀርብ በዚህም ሊስማሙ አልቻሉም የመንግሥት ድሮን በየሰዓቱ እየተመላለሰ ከፍተኛ የአየር ላይ ጥቃት በሚያደርሱበት በዚህ ጊዜ በመኪና ስንሄድ ጥቃት ሊደርስብን ይችላል ሲሉ ተከራከሩ በዚህም የአፍሪካ ህብረት አንድ የሚያስማማ ሀሳብ አቀረበ ሀሳቡ የህውሀት አመራሮች ከያሉበት ለደህንነታችን አያሰጋንም በሚሉት አማራጭ ወደ መቀሌ እንዲገቡ መቀሌ መግባታቸውን ሪፖርት እንዳደረጉ ሶስት የአፍሪካ ህብረት ተወካዮች ወደ መቀሌ እንዲያመሩ እና ከህውሀት አመራሮች ጋር በአንድ ሄሊኮፕተር ወደ አዲስ አበባ እንዲመጡ የህውሀት ተደራዳሪዎች አዲስ አበባ በገቡበት ቅጥበት ከአዲስ አበባ ወደ ደቡብ አፍሪካ በሚያመራው የኢትዮጵያ አየር መንገድ ተሳፍረው ደቡብ አፍሪካ እንዲገቡ ስምምነት ላይ ተደረሰ እንዲህ ነው እንግዲህ ነጌታቸው ረዳ ለአራት ዓመታት አይተዋት የማያውቋትን የናፈቀቻቸውን አዲስ አበባ ለሰዓታትም ቢሆን ጎብኝተው ወደ ደቡብ አፍሪካ ያመሩት